ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ደግሞ ምን መሰላችሁ? ስጋ ወጥ በበርበሬ ነው። በጣም አሪፍ ምርጥ ትወዱታላችሁ። ሁሉም ሰው የየራሱን ሙያ ነው የሚሰራው። ሁሉም ሰው የየራሱን ስታይል ነው የሚሰራው። እኔም የራሴን ነው የምሰራላችሁ። ምን ምን እንዳለኝ እገልጻለሁ። እዚህ ጋር ሽንኩርት አለኝ። ሽንኩርት በዛ ብታደርጉት ወጣችሁ ቆንጆ ሆና ቲማቲም አለኝ። ለምን በጣም በርበሬ ሲበዛው ስለማልወድ ነው። እዚህ ጋ ስጋ አለኝ። የፈለጋችሁ ስጋ መጠቀም ትችላላችሁ። አንዳንድ አጥንት አለው፣ ያው ደስ ይላል አጥንት ሲኖረው። እዚህ ጋ በርበሬ አለኝ። እዚህ ጋ ነጭ ሽንኩርትና ጅንጅብል አለኝ። ነጭ ሽንኩርቱ ነው በይበልጥ አብሬ ፈጭቼው ነው፣ ግን ነጭ ሽንኩርቱ ይበልጣል። ጅንጅብሉ በትንሹ ነው ያደረኩበት። እዚህ ጋ ደግሞ ቅቤ አለኝ። ቅቤ እቤት ያነጠርኩት ነው። ዘይት ያስፈልገናል፣ ጨው ያስፈልገናል፣ ሞቅ ያለ ውሃ ያስፈልገናል። እነዚህ ናቸው። ለዚህ መከለሻ ያስፈልገናል። አሰራሩን እንዴት እንደሚሰራ አብረን እናያለን። እሺ፣ መጀመሪያ ሽንኩርታችንን ብራውን እስከሚሆን እንጠብሳለን ማለት ነው። ከዛ ቀጣዩን ስራ አብረን እናያለን። በሸክላ ነው የምሰራው። ጋዛችሁን ቀንሳችሁ፣ ብዙ ጊዜ በሸክላ ስትሰሩ ጋዛችሁን ቀንሳችሁ ስሩ። ለምን? ቶሎ ይይዛል ማለት ነው። ስለዚህ ይህንን ለአምስት ደቂቃ በደንብ አድርጌ አብስለዋለሁ። ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ ሽንኩርታችን እየተጠበሰ ነው። ምን እንጨምራለን መሰላችሁ? ዘይት እንጨምራለን፣ ነጭ ሽንኩርታችን እና ጅንጅብላችን እንጨምራለን። የኔ ነጭ ሽንኩርት ይበዛል፣ ከጅንጅብሉ ነጭ ሽንኩርት ይበዛል። ይህንን እንጠብሳለን ለሶስት ደቂቃ። ቀጣዩን ስራ አብረን እናያለን። እሺ ከዛ ምን እንጨምራለን? ስጋችንን እንጨምራለን። ስጋችንን በደንብ እንጠብሳለን። ከዛ ቀጣዩን ስራ አብረን እናያለን። በደንብ አድርገን እንጠብሳለን ከነጭ ሽንኩርቱ ጋር ከሽንኩርቱ ጋር። ከዛን ቀጣዩን አብረን እናያለን። እሺ ይኸውላችሁ በደንብ እየተጠበሰ ነው። አይታችኋል። በሸክላ ስትሰሩ ብዙ ጊዜ ቆንጆና ምርጥ ወጥ ይመጣላችኋል፣ ታውቃላችሁ። ምን እንጨምራለን? ቲማቲም እንጨምራለን። ቲማቲም የምንጨምረው ለምንድን ነው? ከበርበሬው ጋር በኋላ ሳሸው በርበሬው በጣም እንዳያቃጥል። አሁን ይህን በደንብ አሽና ለአስር ደቂቃ በደንብ አብስሏል። ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ እየተጠበሰ ነው። ምን እንጨምራለን መሰላችሁ? በርበሬያችንን እንጨምራለን። በርበሬ አናበዛ። ትንሽዬ ጨው እንጨምራለን። ጨውም አናበዛ። በርበሬ ጨው ስላለው ብዙ አላበዛም ጨው። ከዛን ይህንን በደንብ እንጠብሳለን። ከዛን ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ እንደዚህ በደንብ ትጠብሱታላችሁ። ከሰላሳ ደቂቃ በላይ ፈይቷል። ከእንደገና አሁንም በደንብ ትጠብሱታላችሁ። ምንድን ነው የማደርገው? ቅቤ ጨምራለሁ። እኔ ቅቤን አብሬ ነው የምጠብሰው ከበርበሬ ጋር። በደንብ አድርጋችሁ ጥብስ አድርጎ ከዛ ይህም ከሀያ ደቂቃ በላይ ይፈጃል። በደንብ ይብሰል። ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ በርበሬ እዚህ ድረስ ደርሷል። እየተቁላላ እየበሰለ ውሃ ጠብ እያደረኩኝ ምን እንጨምራለን? አሁን እንከልሳለን ማለት ነው። ለብ ያለ ውሃ ትከልሳላችሁ። ከዛን ይሄ ለ20 ደቂቃ ቀስ ብሎ ይበስላል። ቀጣዩን ስራ አብረን እናያለን። ዋው አያችሁ፣ በጣም አሪፍ ሆኖ የሸክላ ወጥ እንዴት እንደሚያምር አሪፍ ሆኖ ጋዛችን እናጠፋለን። ትንሽዬ መከለሻ እንጨምራለን። ከዛ ይንተከተካል። በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ የዛሬ ቀይ ወጤ ይህን ይመስል ነበረ። በበርበሬ ስጋ በጣም አሪፍ ምርጥ ነበረ። የሰራሁትኝ በሸክላ ነው፣ አይታችኋል። በጣም ቆንጆ ነው። ብዙዎቻችሁ
ስለጠየቃችሁኝ ነው እየሰራሁላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሁልጊዜ ሰላም ሰግናችሁ አላልፍም። ጠይቁ፣ ሰራላችኋለሁ። ኢሜይል አድርጉ፣ ሁሉን ነገር የምትፈልጉትን ሰራላችኋለሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ቻው።